እነሱ ለመናገር ነው ክላስሜት ያው ፊልሞች አሁን ከኮሮና ጋር በተገናኘ ሲኒማ ቤቶች ስለተዘጉ መታየት ቆሙ ነው እንጂ የመሰለኝ ተሰርቋል ነበር የሚመስለኝ። አው ሆልድ ሆነ አው በወረሽኝ ምክንያት ከተመረቀ ስንት ቀን ቆየ? 4 ቀን። ክላስሜት የሚለው ፊልም ብዙ ጊዜ ፈሽተን ብዙ ገንዘብ አውጥተን ሁሉም ሳይቀር ፊልም መስራት ልትከባድ እንደሆነ በአሁኑ ሰዓት ያውቁታል። እሱ ሆነ እና ያስደነግጣልም ያሳዝናል እና ይደብራል። በጣም ይደብራል። እና እስተለኛ አዲስ አበባ ተከታታዮች እንዴት ሰነበታችሁ? እንዴት ከረማችሁ? በእያላችሁበት ሰላማችሁ ይብዛ ይያልን። እንደሰማችሁት ከሆነ እንግዲህ ነጻነት ወርቅነህ ክላስሜት የሚል ፊልም አስመርቆ ነበር ከ 2-3 ሳምንት በፊት። በጣም በሚያሳዝን ሁኔታ 4 ቀን ከታየ በኋላ እንግዲህ እንደሰማችሁት ተሰርቋል። የተሰረቀው እንግዲህ የት ቦታ እንደተሰረቀ ምንም ግምት የላችሁም ወይም ጥርጣሬ? አዎ የሲንስን ሲሉ ሲቀርጹት ከስክሪን ከንቱ ላይ ቀረጹት እና በደንብ አውት ሆኖ ቢቀረጽ የትኛው ሲስተሙ ስለሚያሳይ የትኛው ሲኒማ ቤት እንደተቀረጸ ከዛ ማን እንደቀረጸው የተቀረጸበት ነገር ሁሉ ያሳያል። እሱን ሁሉ ዙም አድርገው ነው ቀረጹት። ስለዚህ ባለሙያ ሊቦች ናቸው ነው እና ነጻነት እንደተናገረው እንግዲህ ከ2.5 ሚሊዮን ብር በላይ አውጥቶበታል ለዚህ ፊልም። እና አሁን ደግሞ ያው በሽታው በጣም የዘና ስለሆነ በዛ ምክንያት የትኛውም ሲኒማ ቤት ተዘግቷል። እንደዚሁም ደግሞ ፊልሙ ያው በዚህ መልኩ ተሰርቆበታል። ስለዚህ ሲኒማ ቤትም እየታየ አይደለም። ይሄንንም ያደረገው እንግዲህ ከባለቤቱ ጋር ተማክሮ እና ብዙ ነገር መስዋዕት አድርጎ እንደሆነ ነው ነጻነት ተናገረው። እነዚህ ባለሙያ ሌቦች ሌባ እንኳን ያው ቸግሮስ ሊሆን ይችላል ትላለ። ሌባ ቢቸግረው ነው የሚሰርቀው። ከዛ ከተያዘ ደግሞ ይማርና ስራ ይለምድና የሆነ ነገር ያደርጋል ትላለ። ይሄ ግን ምንም ለማያገኝበት ነው። ሰርቆ ቢሸጠው ወይም የሆነ ነገር ቀባብቶ ቢያረጋው ጥሩ ነው ትላለ። ምክንያቱም የሚሰርቁ አሁን ያው አክቲንግ ምንም የሚሰርቁ አሉ። እኔ ማልበላውም እነሱ የማይበሉትም አይነት ነው። እንደዛ አለ ከሞትኩ ሰርዶ አይብቀል አይነት የሚሰሩ ሰዎች አሉ። በባለፈው እንደዚሁ እንሳሮ የሚባሉ በጣም ብዙ ሚሊዮን ብር የወጣበት ፊልም እንደዚሁ ተሰርቆ ነበር። የሱ ደግሞ በጣም በሚያሳዝን ሁኔታ የተሰረቀው ኦሪጅናሉ ነበር። ይሄ እንኳን ያው ዝም ብሎ የሲኒማ ኮፒ ነው። ከሌብነቱ በላይ ምቀኝነት ነው የሚመስለውም ብሏል ነጻነት። እኔም እንደዛ ነው ማየው። ፊልሙ ወይ ደግሞ ነጻነት እንደዚሁም የተለያዩ ይሄ ፊልም የሚሰሩ ሰዎች እንዲከስሩ የሚፈልጉ አካላት አሉ ማለት ነው። ውስጣቸው የራሳቸው ጓደኞቻቸው እና በሚያሳዝን ሁኔታ እንግዲህ 2.5 ሚሊዮን ብሩን በዚህ መልኩ አጥቷል። ወደሚቀጥለው ጉዳይ ወስዳችኋለሁ። በአለም ጥላ የሚል አንድ አሪፍ ዘፈን ተለቋል። በዚህ በወረሽኙ ዙሪያ በኮሮና ዙሪያ ነው የተሰራው። ዘቢባ ግርማ፣ ሄለን በርሄ፣ አቤል ሙልጌታና እንደዚሁም ተመስገን ታፈሰ የሚባል ልጅ አንድ አሪፍ ዜማ በሆፕ ኢንተርቴንመንት ቀርቧል። እዚህ ምስሉ ላይ እንደምታዩት በጣም አሪፍ ነው። እሁድን እያተዝናናችሁ የሚያስተምር ዘፈን ነው። እንደሚታወቀው አርቲስቶቻችን በተለያየ መንገድ ሊያስተምሩን በየቀኑ የተለያዩ ነገሮች ያወጣሉ። እሱ ቤም እንደዚሁ ለቆ ነበረ። ብዙ አርቲስቶቻችን ጥሩ ነገር እያደረጉ ነው እና ያው የበሽታውም ነገር አገራችን ላይ ትንሽ እየጨመረ ስለመጣ አሁን ወደ 69 ሰው ደርሷል። እንደዚሁም 3 ሰው ሞቷል እና ትንሽ ፍጥነቱ እየጨመረ ስለመጣ በዚህ መልኩ እንግዲህ ህብረተሰቡ እንዲማር ነው። ግቡና እንግዲህ ሆፕ ኢንተርቴንመንት ላይ ሊንኩን አስቀምጥላችኋለን። ሙሉ ዘፈኑን ተመልከቱት። በጣም አሪፍ ዘፈን ነው። እኔ ተመችቶኛል። እሁድን በደንብ አድርጎ ያዝናናችኋል። እንግዲህ ይህንን ልንነግራችሁ ነው። ኦሪጂናል ፊልም በማየት ሲኒማ ቤት ገብታችሁ በማየት አሁን ሲሆን ያው ከወረርሽኙ በኋላ ሲኒማ ቤት በመግባት አርቲስቶቻችን እና አበረታታ ፊልሞቻቸውን በማየት ማለት ነው ኮፒ ነገር ባለመግዛት ወይ ደግሞ ባለመከራየት እና በዛ መልኩ ልንደግፋቸው እንችላለን። እንደዚሁም አዲሱን የነ ዘቢባን የሄለን እና የአቤል እንደዚሁም የታይሜን አዲሱን በዘፈን በአለም ዙሪያ የሚለውን ቪዲዮ ክሊፕ ከሆፕ ላይ ማየት ትችላላችሁ። በጣም አሪፍ ዘፈን ነው።
በዛውም ደግሞ ዘፈኑንም እየሰማችሁ ሐኪም የሚለን እንስማ። በጣም አስቸጋሪ ጊዜ ስለሆነ ተባብረን ከተደማመጥን ብዙ ሰው ሳይጎዳብን ማለፍ እንችላለን። አዲስ አውቶች ነን እንግዲህ ሼር ሰብስክራይብ ላይክ አድርጉን በእያላችሁበት ሰላማችሁ ይብዛ መልካም ውሎ መልካም ይረፍትቀን ጤና ይስጥልኝ።